ኦ ከመቼ ጀምሮ ነው? ይህ ዛሬ የማወራው ስለ ሶፊ ነው። ሶፊ እንግዲህ በደረሰባት ነገር ላይ እስኪ ምከሩኝ፣ እኔ ሳላብድ ድረሱልኝ ብላ ትናንትና ፖስት አድርጋለች አንድ ቪዲዮ እና በዛ ቪዲዮ ላይ ደግሞ መሄድ ትፈልጋለች። ስለዚህ መሸሽ መፍትሄ ነው ወይ ነው የኔ ጥያቄ። ሰላም ጤና ይስጥልኝ የተከበራችሁ ውድ ቤተሰቦቼ፣ እንዴት ናችሁ? እንዴት ከረማችሁ? ትላንትና ስለ ሶፊ እኔም አንድ ቪዲዮ ሰርቼ ነበር። ስለ ሶፊ ብቻ ሳይሆን ስለ ሁሉም እዛ ቪዲዮ ላይ የሚያጠቃልላቸውን ማርያን፣ ቶፊቅን፣ ባሏን እንዲሁም ደግሞ ሶፊን የሚመስለኝል እንደ ሰው ተናግሬ ያለው ብዙዎቹ አልተስማማችሁበትም። ያ የእናንተ ሀሳብ ነው። አለመስማማት ወይም መስማማት ሁላችንም እንደ ሰው እንለያያለን እና እኔ ሀሳቤን ነው እየተናገርኩት። ማለት ሀሳቤን በዛ ቪዲዮ ላይ ሰጥቻለሁ። ዛሬ ሀሳቤን ልሰጥ የመጣሁት ደግሞ ትላንትና በለቀቀችው ቪዲዮ ነው። እውነት ለመናገር ቪዲዮው ድራማም ይሁን እውነትም ይሁን በተናገረችው ቪዲዮ በሰራችው ቪዲዮ ላይ አዝኛለሁኝ። ማንኛውም ሴት በተለይ ደግሞ ከአረብ ሀገር የምትሄድ ሴት፣ በተለይ ወንድና ምና የምትሄድ ሴት መጨረሻዋ ይሄ ነው የሚሆነው። ለምን አንዳንድ ጊዜ ሁለ ነገራችንን ከዚህ በፊትም እንደተናገርኩት ምናልባት የእነሱ ቪዲዮ ድራማ ይሆናል። የእነ ሶፊ አሁን እየሰሩት ያሉት ድራማ ይሆናል። ድራማ ነው ብዬ የምልበትም የራሴ ምክንያት ስላለኝ ስለማቅ ነው። አሁን ልነግራችሁ አልችልም። ለምን እነሱ የሚሰሩበትን እንትን ላወጣ አልችልም። ግን በሰራችሁ ቪዲዮ ሀሳቤን ስሰጥ እኔ እኮ ማርያና ጥፋት የለባትም እያልኩ አልነበረም። የገባችሁ ካላችሁ ጥፋት የለባትም ሳይሆን ጥፋቱማ መጀመሪያ እኮ ነው የጠፋው። አሁን እኮ አይደለም፣ ስለተነቀሳት አይደለም። ስለተነቀሳት በእርግጥ እሷ ምንም ጥፋት የለባትም። ሰርፕራይዝ ነው ያደረጋት። ግን በሌላ በሌሎቹ በጣም ብዙ ጥፋት አለባቸው ሁሉም ከሶፊ ጀምሮ እስከ ቶፊቅ። ግን በዚህ በሰሩት ቪዲዮ ላይ ትልቁ ጥፋተኛ ቶፊቅ ነው። መውቀስም ያለባት የራሳችሁን ሰው ነው። የራሳችሁን የግላችሁን ሰው ነው መውቀስ የምትችሉት። አሁን ልጃችሁ ከሰው ጋር ተደባድቦ ቢመጣ ወይም እህታችሁ ከሰው ጋር ተጣልታ ወይም የሆነ ጥፋት አጥፍቶ ቢመጣ የራሳችሁን ሰው ነው የምመክሩት። የራሳችሁን ሰው፣ የራሳችሁን አጠገባችሁን፣ ይመለከተኛል የምትሉትን ነው እንጂ ሌላ ቦታ ሄዳችሁ የሰው ልጅ ና ልምከርህ፣ ና እንደዚህ ላድርግህ ማለት አትችሉም። እኔም እያልኩ ያለው ሶፊን እንደዛ ነው። መቆጣት ካለባት የራሷን ነው። እውነቱን እንነጋገር ከተባለ በማዘን በማዘን እንደ ድራማው ታሳዝናለች። ግን አሁን እኔ ልናገር ያሰብኩት ትላንት በለቀቀችው ቪዲዮ ምን ላድርግ ላብድ ነው ብላለች። ለምን ብላ ነው የምታብጁ? የእኔ ጥያቄ ለምንድን ነው የምታብጁ? ለምንድን ነው ከሀገርስ የምትወጩ? ከሀገር የሚያስወጣሽ ነገር ከሌለ ለሱ ብለሽ መውጣት የለብሽም። ይሄ የኔ ነው፣ በቃ መውጣት የለብሽም። አበበ ቢሄድ ከበደ ይመጣል፣ መሐመድ ቢሄድ ሲራጅ ይመጣል። ስለዚህ ልጅ ነሽ፣ ገና ወጣት ነሽ። ስለዚህ በዚህ እድሜሽ የዚህን ያክል ገብቶ አይ በቃ ከሀገር መውጣት አለብኝ ሰርቼ መቀየር። አገርሽ ላይ መስራት የምትች መቀየር የምትች ከሆነ አገርሽ ላይ ስሪ፣ የሚያሰራበት ሁኔታ ካለ ማለት ነው ይሄን እምለው። ስለዚህ ለማን ይድላው ብለሽ ለማን ይስፋው ብለሽ ነው አገር ለቀሽ የምትወጩ? ከዛ ላይ ማበድ ምናምን ምን አመጣው? ምንም ማበድ አያስፈልግም። ቤተሰብ አለሽ፣ እናትና አባት አለሽ። እናትና አባትሽ ጋር ሄደሽ ይቅርታ ጠይቂ። እናትና አባቶችሽ ጋር ሄደሽ ሰላም ፍጠሪ፣ ተመረቂ፣ ዱዓ ይደረግልሽ፣ ጸሎት ይደረግልሽ። ያ ነው ትልቁ መፍትሄ የሚሆነው እንጂ ማንን ለማስደሰት አይደለም። ይሄንን የምለው እኔ ውስጥ ላይ የሚሰራው ነገር ትክክል ነው እያልኩ አይደለም። አሁንም ወደፊትም ቪዲዮ እውነትም ሊሆን ይችላል፣ ውሸትም ሊሆን ይችላል። የእሱ የተነቀሰውም እውነት ሊሆን ይችላል፣ ውሸት ሊሆን ይችላል። ከዚህ በፊት ብያችኋለሁ፣ የማሪና ባል የሚሰራው ታቶ ነው። ስለዚህ ጨዋታው የሚገባችሁ ካለ ሊገባችሁ ይችላል፣ የማይገባችሁ ደግሞ የምትሳደቧለ ሴት አይደለሽም። ሴት ነኝ፣ ሴትም በሆን ማሪናም ሴት ናት። ስለዚህ ሁላችንም የእውነት መናገር ካለባችሁ የእውነት መናገር አለባችሁ።
ምናልባት ይችኛዋ ከአረብ ሀገር ስለሄደች ምናምን፣ ከአረብ ሀገር ብትሄድም ሴት ናት። የአረብ ሀገር ሴት ማናት ጠንካራ አይደለችም ያላችሁ፣ ማናት ልፍስፍስ ናት ያላችሁ፣ እንደዚህ አይነት ነገር መወጣት አትችልም። እናንተ ብትሆኑ እንዴት ነው የምወጣው ብላችሁ ማሰብ ነው እንጂ ያለባችሁ። በሀዘኔታ ሰው አዝኖላችሁ አልቅሶላችሁ ወይም የሆነ ነገር አድርጎላችሁ እንድትወጡ ነው የምትፈልጉት? በራሳችሁ መተማመንን እወቁ። በራሳችሁ ጠንካራ ሁናችሁ መውጣትን አስቡ። የአረብ ሀገር ሴት እኮ እኔ አንድ ነገር ልንገራችሁ። የአረብ ሀገር ሴት ሲባል በጣም ነበር የምሳቀቀው፣ ድሮ ድሮ ማለት ነው። የአረብ ሀገር ሴት እንደዚህ ትሆናለች፣ የአረብ ሀገር ሴት እንደዚህ ትባላለች ምናምን። ኢትዮጵያ ሄዳችሁ ግን የተወሰነ ጊዜ ብታዩ ራሳችሁን በጣም ነው የምታከብሩት። የአረብ ሀገር ሴት በመሆናችሁ በጣም ነው የምትኮሩት። እውነቴን ነው የምላችሁ፣ በራሳችሁ ነው የምትኮሩት። ለምን? ከማንም ምንም አትፈልጉም። ሰርታችሁ መቀየርም በጉልበታችሁ ሰርቶ ማገኘትን ታውቁታላችሁ። የማንንም እጅ የማንንም እንትን ሳታዩ ዛሬ እንኳን ቀን ቢጥላችሁ ነገ ሰርቶ መቀየር እንደምትችል እምታቅ የአረብ ሀገር ሴት ናት። ስለዚህ ከስደት ስለሄደች ብላችሁ የሆነ እሷን ሞራሏን የሚነካ ነገር እሷ የበታች እንደሆነች አድርጋችሁ አታስቧት። ተዋት፣ ችግሯን ትጋፈጥ። በቃ ጠንካራ ሁና ችግሯን ትጋፈጥ። ለምንድን ነው ቤት ዘግታ የምታለቅሰው? ጥፋት ካለ ጥፋት ነው ብላ ትናገር። አሁንም ደግሞ መሸሽ አማራጭ አይደለም። ለምን ትሸሻለች? ጠንካራ ሁና እንደውም ፊት ለፊቱ ሆና ተቀይራ ነው ማሳየት ያለባት። ፊት ለፊት ሆና ጠንካራ ሁና ተቀይራ ማሳየት አለባት። ይሄ መሸሽ ማለት የሰነፍ በቃ የማምለጫ መንገድ ነው። ስለዚህ የአረብ ሀገር ሴት ጠንካራ ናት። ለእኔ በጣም ጠንካራ፣ ማንም እዛ ካለው እዛ ከሚልፈሰፈሰው የአረብ ሀገር ሴት በጣም ጀግና ናት። ደግሞ ይሄንን ስላችሁ ሁላችሁም አይደላችሁም፣ አላችሁ በጣም ልፍስፍሶች። ሴት በቃ በወንድ ብቻ የምትኖር የሚመስላችሁ አይደለም። ከዚህም ወጥታችሁ ኢትዮጵያም ሄዳችሁ ሌላ ሀገርም ብትሄዱ የአረብ ሀገር ሴት ራሷን ታስተዳድራለች። ለምን? በልጅነቷ እዚያ ሀገር መጥታ መስራት ሰርቶ ብር ማግኘት እንዴት እንደሆነ አውቃለች፣ ጠንክራለች። የአረብ ሀገር ሴት እንደዛ ናት። ስለዚህ ዛሬ አንዱ ቢሄድ ነገ ጠንክራ ሌላ ህይወት የምትኖር ጀግና ሴት ናት። ስለዚህ አበርቷት። ለምን ሶፊያ፣ ለምን አገር ትለቂያለሽ? ለምን ስደትን ትመርጫለሽ? የሚያሰራሽ ነገር ካለ ላንቺ የሚስማማ ነገር ካለ እኔ ስደትን የፍራቻ ወይም ደግሞ የመሸሽ አድርጌ ነው የማየውና ተጋፈጪ። እዛው በቃ እስከ መጨረሻው ድረስ ተጋፍጠሽ ማየት አለብሽ፣ ጥንካሬሽን ማሳየት አለብሽ። ይሄንን ነው የምለው። በዚህ ቪዲዮ ብዙዎቻችሁ ልትቀየሙ ትችላላችሁ፣ ግን እውነታው ይህ ነው። በቃ እውነታው ይህ ነው። ራሳችሁን አሳምኑ። በቃ እኛ ጠንካራ ነን። ሴት ስለሆንን ብቻ ማንም መጥቶ እንደፈለገ ሲሆን ሲሄዶ ወንድ እንደፈለገ ሊሆን፣ ሴት እንደገና የሆነ ነገር ሲመጣ የምታለቅስበት የምትሸሽበት ምንም ምክንያት የለም። በቃ ሴት ልጅ ጠንካራ ናት። ብዙ ነገር ማለፍ የምትችል ሴት ናት። ማለፍ ትችያለሽ። ጠንካራ ነሽ። እለፊ ነው የምለው። ይህንን ነው የምለው። ሶፊ እንግዲህ አግዙኝ ምን ላድርግ ባለችው ነገር ይህንን ነው የምላት። ጠንክሬ የምን መሸሽ ነው? የምን ወደ ኋላ ነው? ተጋፈጭ ፊት ለፊት። በዚህ በጀመራችሁት ቪዲዮ በጣም ብዙ ነገር ተብሏል። ስለዚህ ተጋፈጭ፣ ያን ነገር ተወጩ። መሸሽ የሚባል ነገር የለም ለማለት ነው። ለዛሬ እንግዲህ ይህንን ለማለት ነው። አብቅቻለሁ። ሰላም ሁኑልኝ።